Oliver Twist. ይህ የምንኖርበት ዓለም እንግዳ ዓለም ነው። በክፎች ይመረዛል፣ በመልካሞች ይድናል። ይህ የኦሊቨር ትዊስት ታሪክ ነው። ኦሊቨር ትዊስት ወደ መድፎርድ ከተማ ህፃናት ማሳደግ የመጣው ከአንድ ብርዳማና ሞገድ ከበዛበት ምሽት ነበር። ይህን ምስኪን ልጅ አገኘሁት። እዚህ አሳድጉት። መልካም። ኦሊቨር ትዊስት የመጀመሪያውን 10 አመት በህፃናት ማሳደጊያው ነበር የኖረው። ይህ ማለት ያለ ቤተሰብ 10 አመት ማንንም የሚጠነቀቅለት ሳይኖር ምግብም የሚሰጠው ሳይኖር ማለት ነው። ይህ በጣም ትንሽ ነው። ትላንትና ማታ ረቦኝ ስለነበር እንቅልፍ አልወሰደኝም። ደክመን መጠየቅ አለብን። ማን አረጋለን? ይህን ከጠየቅን ይመቱናል። እኔ እቅድ አለኝ። ግማሽ እንጨት የደረሰው ሄዶ ይጠይቃል። እሺ እሺ እሺ። ጌታዬ ጨምርልኝ። ምንድን ነው የተናገርከው? ጌታዬ ትንሽ ጨምርልኝ። እንዴት ብዙ እንደምታገኝ ያስተምርሃለሁ። ይህ ተው! አንተ በእኔ ላይ ታምፃለህ። ለዚህ ተግባር ትከፍላለህ። ትዊስት ትከፍላለህ። ተጨማሪ ሾርባ በመጠየቁ ብቻ አልነበረም ኦሊቨር የተቀጣው። እንደገና ደግሞ ከዚያ ከሥራው ቦታ ተባሮ እንደ ለማኝ ሠራተኛ ወደ እንጨት ቤትም ተልኳል። ይህ ኦሊቨር፣ እዚህ ነው የምትሠራው ነው? ይህ ልጅ የአንተ ኃላፊነት ነው። ከአንተ ጋር ክፍልን ይጋራል። ዝና የእኛን ጥበብ አስተምረው። እሺ ጌታዬ። እና ምንድን ነው እዚህ የቆመው? አንድ በሽተኛ ትንሽ ልጅ። እና አንተ አሁን ምን ልታደርግልኝ ነው የመጣኸው? ክፍሌ ልትካፈል? ኧረ እባክህ፣ ይሄ ፍጹም ሊሆን አይችልም። ገባህ? ለአቶ ሶርበር ይናገራለሁ። በእውነት ምንድን ነው የምትለው? አቶ ሶበሪ፣ አቶ ሶበሪ አዲሱ ልጅ ነው ሲገፈትረው አየው። ከእንጨቱ ላይ ወደቅኩና ስለቱም ሊገለኝ ይችል ነበር እኮ ጌታዬ። ግን ጌታዬ። ይበቃል ኦሊቨር፣ ከዚህ በኋላ እንደዚህ አይነት ባህሪ ዳግመኛ ስታሳይ ባገኝህ እኔ ራሴ ነኝ የምቀጣ። ይገባሃል የምለው? የተፈረደብህን ሁኔታ በቻልከው መጠን ብትለምደው ይሻልሃል። ይህ የሕፃናት ማሳደጊያ በዚህ 7 ዓመት እንድትቆይ ይወስናል። ኦሊቨር የእርሱን ነገሮች ሁሉ ሰበሰበና በጨለማ ወጥቶ ጠፋ። ለሳምንት ያህል ተጉዞ ከለንደን ከተማ ደረሰ። ከዚያ ከሕፃናት ማሳደጊያ ርቆ፣ ከአቶ ሶቤር ርቆ እና ከክፉ ኖሃ ርቆ ሄደ። ጣፋጭ ጣፋጭ ዳቦ፣ ወፍራም ዳቦ በአምስት ሳንቲም፣ አንዱን አንዱን አምስት ሳንቲም ብቻ። ማን ሄርትማ ከዚህ ሂድ ብላ፣ ይህንን እከፍላለሁ። አመሰግናለሁ። እዚህ አካባቢ ቀድሞ አይቼ አላቅም። አዲስ ለለንደን። አዎ ጃክ ነኝ። ጠቢብ አበዳሪ ይሉኛል እዚህ አካባቢ። ማን ትባላለህ? ስሜ ኦሊቨር ነው። ኦሊቨር ትዊስት። እየሸሸነህ አትጨነቅ ኦሊቨር፣ አንድ ምንም ሳያስከፍልህ ሊያሳድርህ የሚችል ሰውዬ አውቃለሁ። እና ከኔ ጋር ወደዚህ። አመሰግናለሁ። ወበኛው አበዳሪ ከአንድ በለንደን ከተማ ውስጥ ከተገለለ ስፍራ ከሚኖር ፋጊን ወደሚባል ሰው ወሰደው። ጥበበኛው አበዳሪና ሌሎች ልጆችም እንዲሁ ከእርሱ ጋር ኖረዋል። በሩን ክፈትልኝ፣ እኔ ነኝ። ከማን ጋር ነው የመጣኸው?
ስሙ ኦሊቨር ትዊስት ይባላል። ጥሩ ሰው ነው። ከኔ ጋር ነው የመጣው። ኦሊቨር ትዊስት በጣም ራብ ትመስላለ። ቻርሊ ትንሽ ምግብ አምጣለት። ቆይ እንዚህ ቦታ ልስጣቸው። እዚህ አካባቢ ቦርሳን ሰራለን። ቁጭ በል። ያው ምግብ መጥቷል። ምናልባትም ለመጀመሪያ ጊዜ በህይወቱ ኦሊቨር ጥሩ ምግብ በላ። ከዚያም ጥሩ እንቅልፍ ተኛ። ነገ ጠዋት ሁላችንም አብረን እንወጣለን። በፍጥነት። መልካም። ቶሎ ፈጥነው ቢማር መልካም ነው። እኔ እዚህ አካባቢ ለእርሱ የሚጠቅም ነገር ምንም የለኝም። ምንም አይነት ነገር እንዳይበላሽ ጠብቀው እሺ? በሚቀጥለው ማለዳ ፋጊን ኦሊቨርን ለሥራ ከልጆች ጋር ላከው። ኦሊቨር የሥራው አይነት ምን እንደሆነ ፈጽሞ አያውቅም። አንድ የመሰለው ነገር ቢኖር ቦርሳ መሥራት ብቻ ነው። ሄድ፣ ደግሞ ማስታውስ፣ እዚህ ለመኖር መሥራት አለብህ። ገባ? እሺ ጌታዬ። መልካም ቀን አቶ ብራውን ለው። ሰላም ሁን አቶ ኮሊንስ። አሁን ተመልከት። ሊበ ኦሊቨር ሊሰራ ከፋጊንና ከልጆቹ ጋር ያለው ትክክለኛ ሥራ ቦርሳ መስራት ሳይሆን ቦርሳ መስረቅ መሆኑን ሲመለከት በጣም ደነገጠ። ጠቢቡ አበዳሪና ቻርሊ ከዚያ ቦታ ሸሹ። በዚያ የተሰበሰበው ሕዝብ ያሰበው ኦሊቨር ሌባ ስለመሰለው ያባረረው ጀመር። ወዲያው ፖሊስ እጅ ውስጥ ወደቀና ታሰረ። ወደዚህ አንተ አሁን በቀጥታ ወደ ፍርድ ቤት ወስደሃለሁ። ከዚያም 7 ዓመት ትታሰራለህ። አለቃ፣ 7 ዓመት? ይህ እኮ በጣም ጭካኔ ነው። አይደለም እንዴ? አይደለም። ዳኛው ለሌሎች መቀጣጫ ምሳሌ ያደርገዋል። ለሌባ ይገባዋል። ኦሊቨር ወደ ፍርድ ቤት ተወስዶ ከዳኛ ፊት ቀረበ። አቶ ብራውንሎ ይህ ትንሽ ልጅ ምሕረት እንዲደረግለት ቢማጸኑም ዳኛው ግን በጣም ጨካኝ ነበሩ። አቶ ኮሊን ወደዚያ ሲደርስ ዳኛው ወደ ወኒ ቤት ኦሊቨርን ለ7 ዓመት ሊልከው ሲል ነበረ የተገናኙት። ጌታዬ፣ እኔ ምንም አልሰረቅኩም። ኦፊሰር፣ ሲሰርቅ ከነበረበት ነው አይደለም እንደ ያዝከው? አዎ ጌታዬ፣ እኔ እዚያ ስደርስ ህዝቡ ሁሉ ተሰብስቦ ያባረረው ነበር። ጌታዬ፣ 7 ዓመት በጣም ጭካኔ ነው። በህግ ጉዳይ ላይ ጣልቃ መግባት ፈጽሞ አትችልም። ይህ ልጅ እንዲታሰር ፈርጄበታለሁ። አይ ጌታዬ፣ ምንድን ነው የፈለግከው? እንዴት ብትደፍር ነው በፍርድ ቤት ውሳኔ ላይ ጣልቃ የምትገባው? በጣም ይቅርታ ጌታዬ፣ ነገር ግን ይህ ልጅ ንጹህ ነው። ትክክለኛው ሌባ አምልጧል። እኔ በአይኔ አይቻለሁ። ፖሊስ፣ ይህ ልጅ በእርግጥ ሰርቅ አላየኸውም ወይስ አይተኸዋል? አላየኸውም ጌታዬ። አዎ። መልካም፣ ይህ ልጅ በአስቸኳይ እንዲለቀቅ ወስኛለሁ። ይለቀቅ። ተከተላቸው። ክፈትልኝ፣ ስራም ትችላለሁ። አቤት። ያ ልጅ ኦሊቨር ጥሩ ሌባ እንዲሆን በደንብ አሰልጥነው። ይመስለኛል በሌብነት ወንጀል ተይዞ ታስሯል። አይደለም፣ ከስር ተለቆ ከአቶ ብራውንሎ ጋር ነው ያለው። ይህ ታላቅ ረፍት ነው። ምስኪን ልጅ፣ አሁን ካለበት ፈጥነህ እንድታመጣውና ወደ ሌባነት እንድትቀይረው ፈልጋለሁ። ስለ እርሱም ሁሉን ነገር ታሳውቀኛለህ። ከየት ነው የመጣው? ወላጆቹ እነማን ናቸው? እርሱን ወደዚህ ያመጣው ሰው በአንገቱ ላይ የተሰቀለ ጌጥ ነበረው ወይ? የምታውቀውን ሁሉ ንገረኝ። ያለዚያ እኔ ራሴ ለፖሊስ አሳልፌ እሰጥሃለሁ። እወቅ፣ እኛ ስለ ኦሊቨር ምንም የምናውቀው ነገር የለም። የምናውቀው ነገር ቢኖር እርሱ ከለምደን መድፎርድ ብቻ መሆኑን ነው። ከፍርድ ቤት ቆይታው በኋላ ኦሊቨር በጣም ተረብሿል። እናም እንደገና አእምሮውን ለማስተካከል ጥቂት ቀናት ይፈልጋል። አቶ ብራውንሎ በትልቅ እንክብካቤ ነው ኦሊቨርን የያዘው። አቶ ብራውንሎ፣ ልጁ ደህና ይሆናል። ይህ ልጅ ያሳዝነኛል።
ተሽሎት ሲጠነክር ከየት እንደሆነ ማወቅ ፈልጋለሁ። ወላጆቹም ማን እንደሆኑ። ለምንድን ነው በዚህ ልጅ ያለፈ ታሪክ ላይ ፍላጎት ያደረብ? ከህፃናት ማሳደጊያ ነው የመጣው። እርሷ ጓደኛዬ ነች። መልካም። የኦሊቨር ፊት በጣም እሷን ይመስላል። የእርሱ እናት ልትሆን ትችላለች። ትክክል ነሽ ዶክተር። የቤተሰባችን ጓደኛ ነች። ላለፉት 10 ዓመታት ስለ እርሷ የሰማሁት ነገር የለም። ኦሊቨር አሁን እያደገና እየጠነከረ ነው። እናም ፋጊን ኦሊቨርን አሁን ስለሚፈልገው ጠቢባ በዳሪ ኦሊቨርን በአቶ ብራውንሎ ቤት መውጣትና መግባት እንዲሁም አጠቃላይ እንቅስቃሴውን እየተከታተለው ነግሮት አንድ ቀን አፍኖ ሊወስደው ይፈልግ ነበር። እናም አንድ ቀን አቶ ብራውንሎ ገንዘብ ሰጥቶት የተወሰኑ ጥቂት መጻሕፍት ወደ መጻሕፍት መሸጫ መደብር እንዲመለስ አዘዘው። እርሱ የኛ ልጅ ነው። አሁን ወደ ቤት እንወስደዋለን። ና የኔ ልጅ፣ አሁን ለአንተ አዲስ ጫማ ይገዛልሃል። አሁን ና ወደ ቤት እንሂድና ምግብ ትበላለህ። ፋጊን ኦሊቨርን ወደ ቤት ወሰደውና በዚያን ዕለት ምሽት የዘረፋ ዕቅድ አዘጋጅቶ ለሞንክስ ቃል እንደገባለት ኦሊቨርን የለየለት ሌባ ሊያደርገው ወስኗል። ልቀቀው፣ ይሄድ። በፍጹም ናንሲ፣ የዘረፋ ቡድን አባል ይሆናል። ፋጊን በዚያ ሌሊት ኦሊቨርን ይዞ የአንድ ሀብታም ሰው ቤት ሰበሩ። በመስኮቱ ዘለግባና በሩን ከውስጥ ክፈተው። እሺ፣ ይህን ባታደርግ እንዴት አድርጌ እንደምቀጣ አታውቅም። ቀጥላውን። ማነው እዛ? ማነው እዚህ ያለው? ሩት! ቤቱ የወይዘሮ ሮዝ ሜይፊል ሲሆን ኦሊቨርን ስትመለከተው ልቧ በርህራሄ ተሞላ። ኦሊቨርንም ተንከባከበችው። አንድ ቀን እንግዳ የሆነ ጎብኚ ወደ ቤቷም መጣ። ስለ ኦሊቨር ነው የመጣሁት። ዛሬ 12 ሰዓት ለንደን ድልድይ አጠገብ እንገናኝ። ኦሊቨር፣ ስለዚህ ጉዳይ የምታውቀው ነገር አለ? በፍጹም። ሴትዮዋ ናንሲ የምትባለው የፋጊ ቡድን ነች። እኔ የሚረዳን ሰው አውቃለሁ። ማን? አቶ ብራውንሎ ነው። እሱ ቤት እያለው በጣም ይረዳኝ ነበር። ኦ፣ አቶ ብራውንሎ የቤተሰብ ጓደኛ ነን። ፈጥኜ ከእርሱ ጋር እነጋገራለሁ። ስለዚህም ወይዘሮ ሮዝ ከአቶ ብራውንሎ ጋር እየተነጋገረች እና በዚያ ዕለት ማታ ወደ ለንደን ድልድይ ለመሄድ ተስማሙ። ናንሲ እየጠበቀቻቸው ነበር። አቶ ብራውንሎ! ወይዘሪት ናንሲ! አዎ። ስለ ኦሊቨር የምትነግሪኝ ነገር አለ ተብዬ ሰምቻለሁ። አዎ፣ አንድ አቶ ሞንክስ የሚባል ሰው አለ። ኦሊቨርን ሌባ ሊያደርገው የቆረጠ ሰው ነው። እናም ስለ ኦሊቨር ወላጆች ማወቅ ስለፈለገ ወደ ሙልፎርድ ሕፃናት መሳደጊያ ስለ እርሱ ለማወቅ ተጉዟል። አንድ የሚፈልገው ጌጣጌጥ አለ። ከፋጂል ጋር ተነጋግረዋል። ትክክል ብለሻል ወይዘሮ ናንሲ፣ ይህንን ማረጋገጥ አለብኝ። ስለዚህም አቶ ብራውንሎ የሕፃናት ማሳደጊያውን ሥርዓት አስከባሪ እንዲሁም አቶ ሞንክስን ከቢሮ አስጠርቶ አነጋገራቸው። እና ኦሊቨር ለአንተ ሕፃን ሆኖ ልታሳድገው ሲሰጥህ በላዩ ላይ የተንጠለጠለ ጌጥ ነበረ ማለት ነው? አዎ ጌታዬ፣ ይውዥዋሉ። አግነስ፣ ስለዚህ ትክክል ነበርኩ። ኦሊቨር የጓደኛዬ የአግነስ ልጅ ነው ማለት ነው። መሄድ እችላለሁ ጌታዬ? የዚህ ልጅ ንብረት የሆነውን ይህንን ጌጣጌጥ ለራስህ ወሰድክ፣ ከእርሱም ሰረከው ማለት ነው። በዚያ ሕፃናት ማሳደጊያ ውስጥ ላሉ ልጆች በቂ ምግብ አትሰጥም። ኦሊቨርንም አውጥታ አባረርከው፣ ምክንያቱም ተጨማሪ ሾርባ ስለጠየቀ። እንዴት አደርጋለህ? በጣም ይቅርታ ጌታዬ። እንዳንተ አይነት ከልጆች የሚሰርቁ ሰዎች አይታመኑም። ከዛሬ ጀምሮ የመድፎርድ ሥርዓት አስከባሪ ሠራተኛ አትሆንም። በቀጥታ እስር ቤት ነው የምልክህ። ጌታዬ። ወሳዶት ከዚህ። ለምንድን ነው ኦሊቨር ሌባ እንዲሆን የፈለግከው? ምክንያቱም እሱ ታናሽ ወንድሜ ነው። አባቴ እንደነገረኝ ከሁለታችን አንዳችን ወንጀል ሰርተን ብንያዝ እና እስር ቤት ብንገባ ሀብቱን በሙሉ አንድ ወንድም ይወስዷል። ስለዚህ ይህ ትንሽ ልጅ ሌባ ሆኖ እንዲታሰር ፈለግ፣ ገንዘቡንም ሁሉ ለራስ ለመውሰድ። በጣም ባለጌ ነህ ሞንክስ። ይህንን በማድረግህ ወንጀል ፈጽመሃል። አንተም ወደ እስር ቤት ትወረወራለህ። ሀብትህ በሙሉ ለኦሊቨር ይተላለፋል። ውሰዱት ከዚህ።
ወይዘሮ ሮዝ፣ ኦሊቨር የእህትሽ አግነስ ልጅ ነው። ኦ ኦሊቨር! ኦሊቨር፣ አንተ በጣም ሀብታም ሰው ነህ። በዚህ ላይ ደግሞ ቤተሰብም ልሰጥህ እፈልጋለሁ። አንተ ልጄ እንድትሆን ልወስድህ እፈልጋለሁ፣ ከተስማማህ ማለት ነው። ኦ አሳቡን በጣም እቀበላለሁ። ነገር ግን አንድ ጥያቄ አለኝ። ምንድን ነው ኦሊቨር? በዚህ ገንዘብ የልጆች ማሳደጊያውን ቤት እንርዳው፣ የፋጊንም ልጆች ቡድን። በጣም አኮራኸኝ ኦሊቨር። ደግሞ ምንም አታስብ፣ እነዚያ በዚያ ያሉ ልጆች ሁሉ ትምህርት ቤት ገብተው ይማራሉ። ተምረውም እንዳንተ መልካም እና ደጋግ ሰዎች ይሆናሉ ብዬ ተስፋ አደርጋለሁ።